سلام تینا استلنیت که برخی نیت ود درختو یه بیت آماره میدیار ماست ملکاش ترچن بیار لطو باد اکبرو تای سلام تاچین رسیدن نه ولی ساعت ود رسوندن سببر مرد جوچنی زن کربنال از که زگشت آچین فز آمید رس ابراختون هنو በትናንት ሁለት ከቋሪት የተነሳ የጠላት ኃይል አብስከን በማደር በከባድ መሳሪያ የታጀበ ጦርነት የከፈተ ሲሆን ነበልባሉ ፋኖ ከጠላት ኃይል ጋር ሲፋለም ቆይቷል። ይህ የጠላት ኃይል ከባድ መሳሪያን ሽፋን በመስጠት ወደ ሰከላ በመሄድ አፈር ማሻ መድረሳቸው ታውቋል። ሰከላና አካባቢ ያላችሁ ፋኖች ጥብቅ ጥንቃቄ እንዲደረግም ተብሏል። ጸረ እምነት ጸረ አማራው ቡድን ባንድነት ተነስተን ልንታገሉ ይገባል። በሰከላ አካባቢ የሚገኙ ያብነትና የቆሎ ተማሪዎች ለጠላት ምቹ ሁኔታ ባለመፍጠር ባስቸኳይ ቦታ እንዲይዙ መረጃውም ይደረጋል። በሌላ በኩል ሰሞኑን ባጀሬ ጃኑራ የነበረው ውጊያ ቆሞ የነበረ ቢሆንም ዛሬ ለሊት ከፍተኛ የቶክስ ልውውጥ ሲደረግ እንደነበር ከነዋሪዎች ያገኘነው መረጃ አመላክቷል። ሰሞኑን በነበረው የቶክስ ልውውጥ ከባድ የሚባል ሰብአዊ ጉዳት ደርሷል። በጎንደር ሆስፒታል እንዲሁም አይራ አካባቢ ያሉ ጤና ጣቢያዎች በርካታ ቁስለኞች መግባታቸውን ከሕክምና ባለሙያዎች ያገኘነው መረጃ አመላክቷል። የፋኖን በትርና የድል ግስጋሴ መቋቋም ያቃተው ያብይ መንግስት የትኛውን ማማራጭ ለመቀበል ዝግጁ ነው? ፋኖ ከጀመረ እንደማይተው ሀገራችን ውስጥ ተካሂደው በድል በተጠናቀቁ ጦርነቶች ሁሉ ያንበሳውን ድርሻ ይወስዳል። ፋኖ ድንበሩን ሀገሩንና ህዝቡን መጠበቅ ከታሪክ የተቀበለው ባህሉ ነው። ያገዛዙ መንግስት ንጹሃን ዜጎች በመግደል ሰዎችን በሰላም ከሀገር ሀገር ተዘዋውረው እንዳይሰሩ በብሔራቸውና በማንነታቸው በመግደልና በማሳደድ ዘመን ሊያጠፋው የማይችለው ጠባሳ በአማራ ህዝብ ላይ ሲፈጸም ኖሯል። ይህ የህዝብን እንግልት ይበቃል መስዋዕት ተከፍሎ ህዝብ በነጻ መኖር አለበት ያለው ፋኖ መብቱን በሰላማዊ መንገድ ቢጠይቅም ባሸባሪ መንግስት ጦር ተከፍቶበታል። ይህንን ተከትሎ የህዝብ ልጅ ፋኖ ያብይ ኦነጋይ ወታደር በጦርነት ግንባር በርካታ ኪሳራ ሲያደርስበትም ከርሟል። የመሸነፉን አዝማሚያ የተረዳው በጦር ግንባር ያልተሳካለት ያብይ መንግስት ትናንት ባሸባሪነት ከፈረጀው የኦነግ ጦር ጋር የጦር ጋብቻ ለመፈጸም በታንዛኒያ ሽር ጉድ ማለቱን ቀጥሏል። የብልጽግና ተላላኪ በሆነው አምባሳደር መለስ አለም የሚዘወረው ድርድሩ የሁለቱ አሸባሪ ኃይሎች በተገኘው አጋጣሚ አንድ በመሆን ያላቸውን ልዩነት ወደ ጎን በመተው ለአማራ ያላቸውን ጥላቻ በቀረችው ጉልበታቸው ለመታገል የድርድሩ ሁለተኛ ዙር ጀምረዋል። ይሁን እንጂ የአማራ ፋኖ ላይ ጨርሳል ጀመረም። ወገቡን የተመታው ያብይ አገዛዝ አማራጮችን ፍለጋ ከሀገር ውስጥም ከሀገር ውጭም መባዘኑ ሽንፈቱን አጋልጦበታል። ላበኩል የብልጽግና መንግስት የራሱን ወንጀሎች በሌሎች ኃይሎች ላይ የመቀባት ፕሮፓጋንዳ እየሰራ ነው። የፖለቲካ ወንጀል ፈጣሪውና ለሀገር ስጋት ዋነኛ ተጫዋች የሆነው ብልጽግና የራሱን ወንጀል በሌሎች ላይ ለመቀባት ዛሬ ውይይት አድርጎ የነበረ ሲሆን በሀገራችን በተለያዩ አካባቢዎች በደልና እንግልት የሚያደርሰው ብልጽግና በፍትህ ሚኒስቴር ድኤታው በኩል ዲስክሩን አሰምቷል። ወንጀል ማጥፋት ባይቻልም መቀነስ ይቻላል ያለው ድኤታው የብልጽግናን መንግስት ትኩረት ሰጥቶ በአማራ ክልል ህዝብ ላይ የዘር ፍጅት ወንጀል እየፈጸመ ይህ እየሆነ ባለበት ሰዓት በፋኖ የሚደርስበት ሁነኛ በትር ፋኖን መቆ አቋም ሲያቅተው ወደ ንጹሃን ዜጎች የሚተኩሰው ብልጽግና በየቀኑ አዳዲስ ሐሳብና ትርክት እየፈጠረ ለማምለጥ ሲሞክር ይታያል። በኢትዮጵያ ሀገረ መንግስት ታሪክ ውስጥ የሀገር ዳር ድንበርና ሉዓላዊነት ለዘመናት ተጠብቆ እንዲኖር ፋኖነት የነበረው ድርሻ እጅግ ጉልህ ነው። ፋኖነት የሰላም ጊዜ፣ የስራ ሰውነት፣ የጦርነት ወቅት አርበኝነት ማለት ነው። ባለፉት 30ና 40 ዓመታት ከአማራ ኃይሎች መካከል ትህነግንና ኦነጋውያንን በተመለከተ የጠራ ግንዛቤና የትግል ታሪክ ያለው ፋኖ ነው። የፋኖ ኃይል በ2008 ዓ.ም በነበረው ህዝባዊ ትግል ትህነግ እና ግብረአበሮቹን ለማስወገድ በመታገል ግንባር ቀደም ድርሻ ከነበራቸው መካከል የሚጠቀስ ነው። ባለፉት 2 ዓመታት በነበረው የሰሜኑ ጦርነትም ፋኖ የመከላከያ የአደጋ ጊዜ ተጠሪ እንደሆነ በግንባር ውጊያዎች አስመስክሯል። አማራ አሁንም በገባበት የህልውና ጦርነት ውስጥ መሪ ተዋናዩ ፋኖ ነው። ከአስተምሮ ጀምሮ በአማራነት የተቃኘው የፋኖ ኃይል እርሱ በሌለበት ቦታ እንኳን ስሙ ይዋጋል። የአማራ ጠላቶች ፋኖ የሚለው ስሙ ሲጠራ ብቻ የሚሰማቸው ከፍተኛ ሽብር የአደረጃጀቱን ተጽዕኖና አይተኬነት የሚያመላክት ነው። በመሆኑም እንደ አባቶቹ ጀብድ እየፈጸመ ሀገርና ህዝብን መታደግ የሚችለው ፋኖ ከአማራም አልፎ ለመላው የኢትዮጵያ ጨቋኝ ነጻነት አብሳሪ ሆነዋል። ሱዳን ተመድ የፖለቲካ ተልእኮውን በአስቸኳይ እንዲያቋርጥ ጠየቀች። UNITM በሱዳን ስራውን የጀመረው በፈረንጆች 2020 ሲሆን 400 ሰራተኞችን ቀጥሮ እየሰራ ይገኛል። ደብዳቤው ተልእኮው የተቋቋመው በሱዳን የተከሰተውን አብዮት ተከትሎ ያለውን ሽግግር ለማገዝ ቢሆንም ውጤቱ ቅር የሚያሰኝ መሆኑን ጠቅሷል። የሱዳን መንግስት በጻፈው ደብዳቤ ተመድ በሀገሪቱ ያለውን የፖለቲካ ተልእኮ በአስቸኳይ እንዲያቋርጥ መጠየቁን ሮይተርስ ዘግቧል። የሱዳን መንግስት ተመድ በአስቸኳይ የተመድ ኢንተግሬትድ ትራንዚሽን አሲስታንስ ሚሽንን እንዲያቋርጥ ጠይቋል።
ተናግረዋል። በዚህ ወቅት የሱዳን መንግስት ከጸጥታው ምክር ቤት ገንቢ በሆነ መልኩ ለመወያየት እንደሚችል እናረጋግጣለን ሲሉ የሱዳን የውጭ ጉዳይ ሚኒስተር አሊ ሳድቅ ለጸጥታው ምክር ቤት ተናግረዋል። UNITM በሱዳን ስራውን የጀመረው በፈረንጆች 2020 ሲሆን 400 ሰራተኞችን ቀጥሮ እየሰራ ይገኛል። ለተመድዋና ጸሐፊ የተላከው ይህ ደብዳቤ ተልኮው የተቋቋመው በሱዳን በፈረንጆች 2018 የተከሰተውን አብዮት ተከትሎ ያለውን ሽግግር ለማገዝ ቢሆንም ውጤቱ ቅር የሚያሰኝ መሆኑን ጠቅሷል። የተመድዋና ጸሐፊ አንቶኒዮ ጉታሬዝ ቃል አቀባይ ደብዳቤው እንደደረሳቸውና ለጸጥታው ምክር ቤት መተላለፉን ማረጋግጠዋል። በሱዳን በጄኔራል አልቡርሃንና በጄኔራል ሐምዳን ዳጋሎ ወይም ሄሜቲ መካከል የተቀሰቀሰው ጦርነት ሱዳን ካልበሽር መወገድ በኋላ የገባችበት ቀውስ ወደ ከፍተኛ ደረጃ እንዲደርስ አድርጎታል። ጦርነቱን በሰላማዊ መንገድ ለመፍታት የተደረጉ ጥረቶች ምንም ውጤት አላመጡም። ወደ 20,000 የሚጠጉ ዩክሬናውያን ወታደራዊ ግዳጅን በመሸሽ ሀገራቸውን ጥለው ወጥተዋል ተባለ። ወደ 20,000 የሚጠጉ ዩክሬናውያን በሩሲያ በተከፈተባቸው ወረራ የተጣለባቸውን ወታደራዊ ግዳጅ በመሸሽ ሀገራቸውን ጥለው መውጣታቸውን ቢቢሲ ባስነበበው መረጃ መረዳት ተችሏል። ከነዚህ ዩክሬናውያን አንዳንዶቹ ወንዝ እየዋኙ ሲወጡ፣ ሌሎችም የታመሙ በማስመሰል ሀገራቸውን ተሰናብተዋል። ድቅድቅ ጨለማ ምቹ አጋጣሚ የፈጠረላቸው ደግሞ በቀላሉ ዩክሬንን ጥለው ሄደዋል። በተለይ ወንዝ እየዋኙ ከሀገር ለመሸሽ የሚደረግ ሙከራ ህይወታቸውን ያጡ በርካቶች ናቸው። ሌሎች ከ21,000 በላይ የሚሆኑ ግዳጅ የሸሹ ደግሞ ከሀገር ለመሸሽ ሲሞክሩ በዩክሬን የጸጥታ ኃይሎች መያዛቸውን ባለስልጣናቱ አረጋግጠዋል። ሩሲያ ኪዮቭ ላይ ወረራ ስትከፍት ከ18 እስከ 60 ባለው የእድሜ ክልል ያሉ ወንድ ዩክሬናውያን ከሀገር እንዳይወጡ ታግደዋል። ቢቢሲ የዩክሬን አጎራባች ከሆኑት ሮማንያ፣ ሞልዶቫ፣ ፖላንድ፣ ሃንጋሪና ስሎቫኪያ መንግስታት የድንበር አስተዳዳሪዎች ባገኘው መረጃ ጦርነቱ ከተጀመረበት የአውሮፓውያኑ የካቲት 2022 እስከ ባለፈው ነሐሴ 19,740 ዩክሬናውያን እነዚህን ድንበሮች አቋርጠው በህገወጥ መንገድ ከሀገር መውጣታቸውን አረጋግጠዋል። በዩክሬን ባለስልጣናት ከተያዙት 21,113 ዩክሬናውያን መካከል 14,313 በላይ የሚሆኑት ድንበሮቹን በእግር ጉዞ አለያም ወንዞቹን እየዋኙ ለማቋረጥ የሞከሩ ናቸው። የተቀሩት 6,800 አጭበርብረው ከሀገራቸው ለመውጣት የሞከሩ ናቸው። ይህም መታመማቸውን የሚገልጽ የተጭበረበረ ሰነድ ማቅረብን ይጨምራል። አንዳንዶቹ የህክምና ማስረጃዎች ከወታደራዊ ሆስፒታሎች የወጡ ናቸው። ይህንን በተመለከተ ቮሎድሚር ዘለንስኪ ባለፈው ነሐሴ ያደረጉት ንግግር የሀገሪቱ የወታደራዊ ህክምና ኮሚሽን በተደረገ የተበላሸው ውሳኔ ወረራው ከተከፈተበት ጊዜ ጀምሮ ከሀገራቸው የወጡ ሰዎች ቁጥር በ10 እጥፍ መጨመሩን ገልጸዋል። በዚህም ሳቢያ በሁሉም ክልሎች ያሉ የወታደራዊ ህክምና ክፍል ኃላፊዎች ከስልጣን መባረራቸውንና ከ30 በላይ ሰዎች ደግሞ ለህግ መቅረባቸውን ተናግረዋል። የፕሬዚዳንቱ የምክር ቤት ተወካይ ጉዳዩ እጅግ አሳሳቢ እንደሆነ ገልጸዋል። ጉዳዩ ቸል የማይባልና እየተስፋፋ ነው የሚሉት ተወካዩ ሙስናን ለመከላከል ግን ሀገራቸው ከፍተኛ ጥረት እያደረገች እንደሆነ አመላክተዋል። አክለውም ሀገር የሸሹት ወይም ለመሸሽ የሞከሩ ሰዎች ቁጥር የዩክሬን የመዋጋት አቅም ላይ ምንም ተጽዕኖ የለውም ብለዋል። ሀገራቸውን መጠበቅ የሚፈልጉ ዩክሬናውያን ከ95 እስከ 99 በመቶ ይሆናሉ። ግዳጅን ለመሸሽ የሚሞክሩት ደግሞ ከ1 እስከ 5 በመቶ የሚሆኑ ናቸው። ይህ የዩክሬን የመከላከል አቅም ላይ ወሳኝ ቁጥር አይደለም ሲሉም አክለዋል። ባለፈው ነሐሴ የአሜሪካ ባለስልጣናት በጦርነቱ የተገደሉ ዩክሬናውያን እስከ 70,000 ሊደርስ እንደሚችል ገልጸዋል። ሆኖም ኪዮቭ ይህንን መሰል መረጃ ለመስጠት ፈቃደኛ ሳትሆን ቀርታለች። በተጨማሪም ዩክሬን ያላት የተዋጊ ብዛት ይፋ አላደረገችም። ሆኖም አዲሱ የመከላከያ ሚኒስተሩ ዩክሬን ከ8,000 በላይ ወታደር እንዳላት ገልጸዋል። በዚህ መሀል ሀገራቸውን ለመሸሽ የሚሞክሩ ወይም የሸሹ ከ40,000 በላይ ሰዎች አሉ። ከሩሲያ ጋር የምታደርገው ጦርነት መቼ እንደሚጠናቀቅ በማይታወቅበት ሁኔታ ሀገርን ጥሎ የመሸሽ ጉዳይ መቼ እልባት እንደሚያገኝ ተስፋ የሚሰጥ ነገር የለም። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን። ሰላም ጤና ስጥልን። የተከበራችሁና የተወደዳችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን በያላችሁበት አክብሮታዊ ሰላምታችን ድረስ እያለን አሁን ለሰዓቱ የደረሱነን ሰበር መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። በትናንትናው ዕለት ከቋሪት የተነሳ የጠላት ኃይል አብስከን በማደር በከባድ መሳሪያ የታጀበ ጦርነት የከፈተ ሲሆን ነበልባሉ ፋኖ ከጠላት ኃይል ጋር ሲፋለም ቆይተዋል። ይህ የጠላት ኃይል ከባድ መሳሪያን ሽፋን በመስጠት ወደ ሰከላ በመሄድ አፈር ማሻ መድረሳቸው ታውቋል። ሰከላና አካባቢ ያላችሁ ፋኖች ጥብቅ ጥንቃቄ እንዲደረግም ተብሏል። ጸረ እምነት፣ ጸረ አማራው ቡድን በአንድነት ተነስተን ልንታገለው ይገባል። በሰከላ አካባቢ የሚገኙ የአብነትና የቆሎ ተማሪዎች ለጠላት ምቹ ሁኔታ ባለመፍጠር በአስቸኳይ ቦታ እንዲይዙ መረጃውም ይድረስ ተብሏል።
በሌላ በኩል ሰሞኑን ባጀሬ ጃኑራ የነበረው ውጊያ ቆሞ የነበረ ቢሆንም ዛሬ ለሊት ከፍተኛ የቶክስ ልውውጥ ሲደረግ እንደነበር ከነዋሪዎች ያገኘነው መረጃ መላከታል። ሰሞኑን በነበረው የቶክስ ልውውጥ ከባድ የሚባል ሰባይ ጉዳት ደርሷል። በጎንደር ሆስፒታል እንዲሁም አይራ አካባቢ ያሉ ጤና ጣቢያዎች በርካታ ቁስለኞች መግባታቸውን ከህክምና ባለሙያዎች ያገኘነው መረጃ መላከታል። የፋኖን በትርና የድል ግስጋሴ መቋቋም ያቃተው ያብይ መንግስት የትኛውንም አማራጭ ለመቀበል ዝግጁ ነው። ፋኖ ከጀመረ እንደማይተው ሀገራችን ውስጥ ተካሂደው በድል በተጠናቀቁ ጦርነቶች ሁሉ ያንበሳውን ድርሻ ይወስዳል። ፋኖ ድንበሩን ሀገሩንና ህዝቡን መጠበቅ ከታሪክ የተቀበለው ባህሉ ነው። ያገዛዙ መንግስት ንጹሃን ዜጎች በመግደል ሰዎችን በሰላም ከሀገር ተዘዋውረው እንዳይሰሩ በብሔራቸውና በማንነታቸው በመግደልና በማሳደድ ዘመን ሊያጠፋው የማይችለው ጠባሳ በአማራ ህዝብ ላይ ሲፈጸም ኖሯል። ይህ የህዝብ እንግልት ይበቃል መስዋዕት ተከፍ ሎ ህዝብ በነጻ መኖር አለበት ያለው ፋኖ መብቱን በሰላማዊ መንገድ ቢጠይቅም በአሸባሪው መንግስት ጦር ተከፍቶበታል። ይህንን ተከትሎ የህዝብ ልጅ ፋኖ ያብይ ኦነጋዊ ወታደር በጦርነት ግንባር በርካታ ኪሳራ ሲያደርስበትም ከርሟል። የመሸነፉን አዝማሚያ የተረዳው በጦር ግንባር ያልተሳካለት ያብይ መንግስት ትናንት በአሸባሪነት ከፈረጀው የኦነግ ጦር ጋር የጦር ጋብቻ ለመፈጸም በታንዛኒያ ሽር ጉድ ማለቱን ቀጥሏል። የብልጽግና ተላላኪ በሆነው አምባሳደር መለስ አለም የሚዘወረው ድርድሩ የሁለቱ አሸባሪ ኃይሎች በተገኘው አጋጣሚ አንድ በመሆን ያላቸውን ልዩነት ወደ ጎን በመተው ለአማራ ያላቸውን ጥላቻ በቀረችው ጉልበታቸው ለመታገል የድርድሩ ሁለተኛ ዙር ጀምረዋል። ይሁን እንጂ የአማራ ፋኖ ላይ ጨርስ አልጀመረም። ወገቡን የተመታው ያብይ አገዛዝ አማራጮችን ፍለጋ ከሀገር ውስጥም ከሀገር ውጭም ባዘኑ ሽንፈቱን አጋልጦበታል። በሌላ በኩል የብልጽግና መንግስት የራሱን ወንጀሎች በሌሎች ኃይሎች ላይ የመቀባት ፕሮፓጋንዳ እየሰራ ነው። የፖለቲካ ወንጀል ፈጣሪውና ለሀገር ስጋት ዋነኛ ተጫዋች የሆነው ብልጽግና የራሱን ወንጀል በሌሎች ላይ ለመቀባት ዛሬ ውይይት አድርጎ የነበረ ሲሆን በሀገራችን በተለያዩ አካባቢዎች በደልና እንግልት የሚያደርሰው ብልጽግና በፍትህ ሚኒስቴር ድኤታው በኩል ዲስክሩን አሰምተዋል። ወንጀል ማጥፋት ባይቻልም መቀነስ ይቻላል ያለው ድኤታው የብልጽግናን መንግስት ትኩረት ሰጥቶ በአማራ ክልል ህዝብ ላይ የዘር ፍጅት ወንጀል እየፈጸመ ይህ እየሆነ ባለበት ሰዓት በፋኖ የሚደርስበት ሁነኛ በትር ፋኖን መቋቋም ሲያቅተው ወደ ንጹሃን ዜጎች የሚተኩሰው ብልጽግና በየቀኑ አዳዲስ ሀሳብና ትርክት እየፈጠረ ለማምለጥ ሲሞክር ይታያል። በኢትዮጵያ ሀገረ መንግስት ታሪክ ውስጥ የሀገር ዳር ድንበርና ሉዓላዊነት ለዘመናት ተጠብቆ እንዲኖር ፋኖነት የነበረው ድርሻ እጅግ ጉልህ ነው። ፋኖነት የሰላም ጊዜ፣ የስራ ሰውነት፣ የጦርነት ወቅት አርበኝነት ማለት ነው። ባለፉት 30ና 40 ዓመታት ከአማራ ኃይሎች መካከል ትህነግንና ኦነጋውያንን በተመለከተ የጠራ ግንዛቤና የትግል ታሪክ ያለው ፋኖ ነው። የፋኖ ኃይል በ2008 ዓ.ም በነበረው ህዝባዊ ትግል ትህነግንና ግብረአበሮቹን ለማስወገድ በመታገል ግንባር ቀደም ድርሻ ከነበራቸው መካከል የሚጠቀስ ነው። ባለፉት 2 ዓመታት በነበረው የሰሜኑ ጦርነትም ፋኖ የመከላከያ የአደጋ ጊዜ ተጠሪ እንደሆነ በግንባር ውጊያዎች አስመስክረዋል። አማራ አሁንም በገባበት የህልውና ጦርነት ውስጥ መሪ ተዋናዩ ፋኖ ነው። ከአስተምሮ ጀምሮ በአማራነት የተቃኘው የፋኖ ኃይል እርሱ በሌለበት ቦታ እንኳን ስሙ ይዋጋል። የአማራ ጠላቶች ፋኖ የሚለው ስሙ ሲጠራ ብቻ የሚሰማቸው ከፍተኛ ሽብር የአደረጃጀቱን ተጽዕኖና አይተኬነት የሚያመላክት ነው። በመሆኑም እንደ አባቶቹ ጀብድ እየፈጸመ ሀገርና ህዝብን መታደግ የሚችለው ፋኖ ከአማራም አልፎ ለመላው የኢትዮጵያ ጨቋኝ ነጻነት አብሳሪ ሆነዋል። ሱዳን ተመድ የፖለቲካ ተልእኮውን በአስቸኳይ እንዲያቋርጥ ጠየቀች። ዩኤንአይቲኤም በሱዳን ስራውን የጀመረው በፈረንጆች 2020 ሲሆን 400 ሰራተኞቹን ቀጥሮ እየሰራ ይገኛል። ደብዳቤው ተልእኮው የተቋቋመው በሱዳን የተከሰተውን አብዮት ተከትሎ ያለውን ሽግግር ለማገዝ ቢሆንም ውጤቱ ቅር የሚያሰኝ መሆኑን ጠቅሷል። የሱዳን መንግስት በጻፈው ደብዳቤ ተመድ በሀገሪቱ ያለውን የፖለቲካ ተልእኮ በአስቸኳይ እንዲያቋርጥ መጠየቁን ሮይተርስ ዘግቧል። የሱዳን መንግስት ተመድ በአስቸኳይ የተመድ ኢንተግሬትድ ትራንዚሽን አሲስታንስ ሚሽንን እንዲያቋርጥ ጠይቋል። በዚህ ወቅት የሱዳን መንግስት ከጸጥታው ምክር ቤት ገንቢ በሆነ መልኩ ለመወያየት እንደሚችል እናረጋግጣለን ሲሉ የሱዳን የውጭ ጉዳይ ሚኒስተር አሊ ሳድቅ ለጸጥታው ምክር ቤት ተናግረዋል። ዩኤንአይቲኤም በሱዳን ስራውን የጀመረው በፈረንጆች 2020 ሲሆን 400 ሰራተኞችን ቀጥሮ እየሰራ ይገኛል። ለተመድ ዋና ጸሐፊ የተላከው ይህ ደብዳቤ ተልእኮው የተቋቋመው በሱዳን በፈረንጆች 2018 የተከሰተውን አብዮት ተከትሎ ያለውን ሽግግር ለማገዝ ቢሆንም ውጤቱ ቅር የሚያሰኝ መሆኑን ጠቅሷል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ቃል አቀባይ ደብዳቤው እንደደረሳቸውና ለጸጥታው ምክር ቤት መተላለፉንም አረጋግጠዋል። በሱዳን በጄኔራል አልቡርሃንና በጄኔራል ሀምዳን ዳጋሎ ወይም ሄሜቲ መካከል የተቀሰቀሰው ጦርነት ሱዳን ካልበሽር መወገድ በኋላ የገባችበት ቀውስ ወደ ከፍተኛ ደረጃ እንዲደርስ አድርጎታል። ጦርነቱን በሰላማዊ መንገድ ለመፍታት የተደረጉ ጥረቶች ምንም ውጤት አላመጡም።
ወደ 20 ሺህ የሚጠጉ ዩክሬናውያን ወታደራዊ ግዳጅን በመሸሽ ሀገራቸውን ጥለው ወጥተዋል ተባለ። ወደ 20 ሺህ የሚጠጉ ዩክሬናውያን በሩሲያ በተከፈተባቸው ወረራ የተጣለባቸውን ወታደራዊ ግዳጅ በመሸሽ ሀገራቸውን ጥለው መውጣታቸውን ቢቢሲ ባስነበበው መረጃ መረዳት ተችሏል። ከነዚህ ዩክሬናውያን አንዳንዶቹ ወንዝ እየዋኙ ሲወጡ፣ ሌሎችም የታመሙ በማስመሰል ሀገራቸውን ተሰናብተዋል። ድቅድቅ ጨለማ ምቹ አጋጣሚ የፈጠረላቸው ደግሞ በቀላሉ ዩክሬንን ጥለው ሄደዋል። በተለይ ወንዝ እየዋኙ ከሀገር ለመሸሽ የሚደረግ ሙከራ ህይወታቸውን ያጡ በርካቶች ናቸው። ሌሎች ከ21,000 በላይ የሚሆኑ ግዳጅ የሸሹ ደግሞ ከሀገር ለመሸሽ ሲሞክሩ በዩክሬን የጸጥታ ኃይሎች መያዛቸውን ባለስልጣናቱ አረጋግጠዋል። ሩሲያ ኪዮቭ ላይ ወረራ ስትከፍት ከ18 እስከ 60 ባለው የእድሜ ክልል ያሉ ወንድ ዩክሬናውያን ከሀገር እንዳይወጡ ታግደዋል። ቢቢሲ የዩክሬን አጎራባች ከሆኑት ሮማንያ፣ ሞልዶቫ፣ ፖላንድ፣ ሃንጋሪና ስሎቫኪያ መንግስታት የድንበር አስተዳዳሪዎች ባገኘው መረጃ ጦርነቱ ከተጀመረበት የአውሮፓውያኑ የካቲት 2022 እስከ ባለፈው ነሐሴ 19,740 ዩክሬናውያን እነዚህን ድንበሮች አቋርጠው በህገወጥ መንገድ ከሀገር መውጣታቸውን አረጋግጠዋል። በዩክሬን ባለስልጣናት ከተያዙት 21,113 ዩክሬናውያን መካከል 14,313 በላይ የሚሆኑት ድንበሮቹን በእግር ጉዞ አለያም ወንዞቹን እየዋኙ ለማቋረጥ የሞከሩ ናቸው። የተቀሩት 6,800 አጭበርብረው ከሀገራቸው ለመውጣት የሞከሩ ናቸው። ይህም መታመማቸውን የሚገልጽ የተጭበረበረ ሰነድ ማቅረብን ይጨምራል። አንዳንዶቹ የህክምና ማስረጃዎች ከወታደራዊ ሆስፒታሎች የወጡ ናቸው። ይህንን በተመለከተ ቮሎድሚር ዘለንስኪ ባለፈው ነሐሴ ባደረጉት ንግግር የሀገሪቱ የወታደራዊ ህክምና ኮሚሽን በተደረገ የተበላሸ ውሳኔ ወረራው ከተከፈተበት ጊዜ ጀምሮ ከሀገራቸው የወጡ ሰዎች ቁጥር በ10 እጥፍ መጨመሩን ገልጸዋል። በዚህም ሳቢያ በሁሉም ክልሎች ያሉ የወታደራዊ ህክምና ክፍል ኃላፊዎች ከስልጣን መባረራቸውንና ከ30 በላይ ሰዎች ደግሞ ለህግ መቅረባቸውን ተናግረዋል። የፕሬዚዳንቱ የምክር ቤት ተወካይ ጉዳዩ እጅግ አሳሳቢ እንደሆነ ገልጸዋል። ጉዳዩ ቸል የማይባልና እየተስፋፋ ነው የሚሉት ተወካዩ ሙስናን ለመከላከል ግን ሀገራቸው ከፍተኛ ጥረት እያደረገች እንደሆነ አመላክተዋል። አክለውም ከሀገር የሸሹት ወይም ለመሸሽ የሞከሩ ሰዎች ቁጥር የዩክሬን የመዋጋት አቅም ላይ ምንም ተጽዕኖ የለውም ብለዋል። ሀገራቸውን መጠበቅ የሚፈልጉ ዩክሬናውያን ከ95 እስከ 99 በመቶ ይሆናሉ። ግዳጅን ለመሸሽ የሚሞክሩት ደግሞ ከ1 እስከ 5 በመቶ የሚሆኑ ናቸው። ይህ የዩክሬን የመከላከል አቅም ላይ ወሳኝ ቁጥር አይደለም ሲሉም አክለዋል። ባለፈው ነሐሴ የአሜሪካ ባለስልጣናት በጦርነቱ የተገደሉ ዩክሬናውያን እስከ 70,000 ሊደርስ እንደሚችል ገልጸዋል። ሆኖም ኪዮቭ ይህንን መሰል መረጃ ለመስጠት ፈቃደኛ ሳትሆን ቀርታለች። በተጨማሪም ዩክሬን ያላት የተዋጊ ብዛት ይፋ አላደረገችም። ሆኖም አዲሱ የመከላከያ ሚኒስተሩ ዩክሬን ከ8,000 በላይ ወታደር እንዳላት ገልጸዋል። በዚህ መሀል ሀገራቸውን ለመሸሽ የሚሞክሩ ወይም የሸሹ ከ40,000 በላይ ሰዎች አሉ። ከሩሲያ ጋር የምታደርገው ጦርነት መቼ እንደሚጠናቀቅ በማይታወቅበት ሁኔታ ሀገርን ጥሎ የመሸሽ ጉዳይ መቼ እልባት እንደሚያገኝ ተስፋ የሚሰጥ ነገር የለም። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።